ሰላም ተማሪዎች እንዴት ናችሁ? ዛሬ እንግዲህ ይህንን ጥያቄ እንመለከታለን። ቱ ዘ ፓወር ኦፍ ኤክስ ኢዝ ኢኳልስ ቱ 5 ዘ ፓወር ኦፍ ኤክስ ፕላስ 2። ይህንን ጥያቄ ስትመለከቱት በጣም ቀላል ጥያቄ ሊመስላችሁ ይችላል። ግን ይህ ጥያቄ ብዙ ሚስጥሮች በውስጡ ይገኛሉ። እነዛ ሚስጥሮች ምንድን ናቸው የሚለውን አሁን በዚህ ቪዲዮ እንግዲህ ትንትን አድርጌ ያሳያችኋለሁ ማለት ነው። ስለዚህ እንግዲህ ሁሌም እንደምናገረው እነዚህን ሶስት ነገሮች ማድረግ አይረሳላችኋለሁ። የመጀመሪያው ደረጃ ቴክኖት በመያዝ ፕራክቲካል መውጣት ነው። ማቴማቲክስ እንግዲህ እንደምታውቁት የሆነ ነገርን ፕራክቲካል ስትወጡ ጊዜ የሆነ ነገር ኮንሲስተንሲ በሆነ መንገድ ፕራክቲካል መውጣት አለባችሁ ማለት ነው። ያንን ነገር ፕራክቲካል ስትወጡ ጊዜ ማለት ነው አንደርስታንደብል እየሆናችሁ ያንን ነገር እየተረዳችሁ ትመጣላችሁ፣ ወይም ደግሞ በጣም ፐርፌክት ሆናላችሁ ማለት ነው። ይህንን ማድረግ አይረሳላችኋለሁ ማለት ነው። ሰከንድ ላይ ደግሞ የትኛውም አይነት ጥያቄ ሲኖራችሁ ኮመንት ቦክስ ላይ ማለት ነው ኤኒ ግሬድ የትኛውም አይነት ግሬድ ላይ ያላችሁ ተማሪዎችም ምንም አይነት ችግር የለውም ኮመንት ላይ ገብታችሁ እጅግ ፕሩፍ በሆነ መንገድ ወይም ደግሞ ግልጽ ክሊር በሆነ መንገድ ማለት ነው ኮመንት ቦክስ ላይ ገብታችሁ የፈለጋችሁትን አይነት ጥያቄ መጠየቅ ስላላችሁ ማለት ነው። ካልተመቻችሁም ደግሞ በቴሌግራም ቻናል እዛ ላይ ፖስት ማድረግ ትችላላችሁ፣ ለእኔ ፎርዋርድ ማድረግ ትችላላችሁ። የትኛውም አይነት ኮመንት ላይ ገብታችሁ ጥያቄያችሁን እዛ ላይ ትጠይቁኛላችሁ። እኔ ደግሞ ቀለል ባለመልኩ አፕሩቭ አድርጌ ያንን ጥያቄ እንደገና ሪቫይዝ አድርጌ ሰራላችኋለሁ ማለት ነው። አሳይመንትም ሆነ የቤት ስራም ሆምወርክም ሆነ የትኛውም አይነት ጥያቄ በጣም እጅግ ኮንፊውዝድ የሚያደርጋቸው የሚከብዳችሁን ጥያቄ እዚህ ኮመንት ቦክስ ላይ ማለት ነው መጠየቅ ስላላችሁ፣ ኤኒዌይስ ቴሌግራም ላይ መጠየቅ ስላላችሁ ማለት ነው። ይህንን ቻናል እንግዲህ እንደምታውቁት ትምህርታዊ ቻናል ነው። ብዙ ነገሮች ትማሩበታላችሁ። ስለዚህ እኔን ለማበረታት የምታደርጉትና አንድ ምርጫችሁ ሰብስክራይብ እያደረጋችሁ ይህንን ቻናል ግሮዝ እንዲሆን እንድታገዙን በአክብሮት ጠይቃለሁ። ላይክ ሼር ማይረሳላችኋለሁ። ወደ ዛሬው ቪዲዮችን እንገባለን። ኦኬ ዛሬ እንግዲህ እንደምትመለከቱት ቱ ዘ ፓወር ኦፍ ኤክስ ኢዝ ኢኳልስ ቱ 5 ዘ ፓወር ኦፍ ኤክስ ፕላስ 2 ነው ማለት ነው። ዘን ሶሉሽን አድርገን ኦኬ ይችኛዋን ጥያቄ ስትመለከቷት ቱ ዘ ፓወር ኦፍ ኤክስ ኢዝ ኢኳልስ ቱ 5 ዘ ፓወር ኦፍ ኤክስ ፕላስ 2 ይላል ማለት ነው። ይህን ነገር ስትመለከቱት በጣም ቀላል ነው። ግን ቀላል እንደመሆኑ ሚስጥር ሁለት ነገሮች አላቸው። እዚህ ጋር አሁን ይችኛዋን ስንሰራ ቱ እዚች ጋር ልስራላችሁ። ቱ ዘ ፓወር ኦፍ ኤክስ ኢዝ ኢኳልስ ቱ ይችኛዋን ሁለት ቦታ ብሬክ አፕ እናደርጋቸዋለን ማለት ነው። ይሄኛው ስንት ነገር አለን? ኤክስ ፕላስ ቱ ማለት ነው። ስለዚህ ሁለት ቦታ ብሬክ እናደርጋለን። ይችኛው ዋን ይችኛው ቱ ማለት ነው። 5 ዘ ፓወር ኦፍ ኤክስ ታይምስ 5 ዘ ፓወር ኦፍ ቱ ማለት ነው። እንደዚህ ያደርጋችሁ ይሄኛውን ነገር ይሄኛውን ፎርም ወደዚህ ፎርም መለወጥ ትችላላችሁ ማለት ነው። ይህንን እንደዚህ ወደዚህ አይነት ፎርም ከቀየራችሁ በኋላ ማለት ነው ይችኛዋ ማለት ቱ ዘ ፓወር ኦፍ ኤክስ ኢዝ ኢኳልስ ቱ 5 ዘ ፓወር ኦፍ ኤክስ ታይምስ 5 ዘ ፓወር ኦፍ ቱ የሚለው ለምንድነው? እዚች ጋር ይችኛዋን ቦት ሳይድ ለ5 ዘ ፓወር ኦፍ ኤክስ እናካፍላለን፣ ዲቫይድ እናደርጋለን ማለት ነው። እዚች ጋር 5 ዘ ፓወር ኦፍ ኤክስ ኦቨር 5 ዘ ፓወር ኦፍ ኤክስ እናደርጋለን ማለት ነው። ይችኛዋ ለሁለቷ ነው የምትቆመው፣ ይቺ ለሁለቷ ነው የምትቆመው። አሁን ይሄኛው እንደዚህ አድርገን ከሰራን በኋላ ይችኛዋ እንዲች አድርገን ከሰራን ይችኛዋ 5 ዘ ፓወር ኦፍ ኤክስ በ5 ዘ ፓወር ኦፍ ኤክስ ምን ትሆናለች? ኤክስ ትሆናለች ማለት ነው። አሁን እዚች ጋር የምናገኘው 2 ዘ ፓወር ኦፍ ኤክስ ኦቨር 5 ዘ ፓወር ኦፍ ኤክስ ኢዝ ኢኳልስ ቱ 5 ስኩዌር ማለት ነው። አሁን ይሄኛውን ከሰራን በኋላ 2 ዘ ፓወር ኦፍ ኤክስ ይሄኛው ፎርም ደግሞ በማቴማቲክስ ህግ ማለት ነው 2 ዘ ፓወር ኦፍ ኤክስ ኦቨር 5 ዘ ፓወር ኦፍ ኤክስ የሚለውን ፎርም እንዴት አድርገን መጻፍ እንችላለን? 2 ኦቨር 5 ዘን ዘ ፓወር ኦፍ ኤክስ አድርገን መጻፍ እንችላለን ማለት ነው። ይሄኛው እንደዚህ አድርገን ከጻፈን በኋላ 2 ኦቨር 5 ዘ ፓወር ኦፍ ኤክስ አድርገን ከዛን ይሄኛው ማለት ደግሞ ይሄኛው 5 ስኩዌር ማለት 5 ታይምስ 5 ማለት ነው። ስለዚህ 25 እናገኛለን ማለት ነው። ይሄኛው ስንት ይሆናል? 25 እናገኛለን ማለት ነው። እንደዚህ ካደረግን በኋላ አሁን እነዚህን ነገሮች እዚህ ጋር ከደረስን ኮምፕሌክስ ቦታ የሆነ ቦታ ደርሰናል ማለት ነው። ይህንን ጥያቄ ለምሳሌ ሶሉሽኑን ጨርሰናል ብለን ልንገምት ወይም ደግሞ ማጅን ልናደርግ እንችላለን። ግን እዚህ ጋር የሆነ ሚስጥር አለው። እሱ ሚስጥሩ ምንድነው? ሎጋሪዝም ነው።
እዚች ጋር ይችኛዋን ስቴፕ ጨርሰን ከመጣን በኋላ ልክ እዚህ ጋር ስንደርስ ወደ ሎጋሪዝም ህግ እንሄዳለን። ሎጋሪዝም እዚህ ጋር አስገብተን ስንሰራ ጊዜ ምን አይነት መልስ እንደሚመጣ እንመለከታለን ማለት ነው። ሶ አሁን እዚህ ጋር ሎጋሪዝማችን ሎጋሪዝም ኦፍ ዘ ቤዝ ኦፍ 2/5 ቤዛችን 2/5 እናደርግና ከዛን እዚህ ጋር ስንት አለን? 2 ዘ ፓወር ኦፍ ኤክስ ሎጋሪዝም ኦፍ ከዛን እዚች ጋር 2 ዘ ፓወር ኦፍ ኤክስ እዚች ጋር 2/5 ዘ ፓወር ኦፍ ኤክስ is equals to ሎጋሪዝም ኦፍ 2/5 then 25 ማለት ነው። እቺኛን እዚች ጋር እንዲች አድርገን እንጽፋታለን ማለት ነው። ሶ አሁን የ2/5 ሎጋሪዝም ኦፍ 2 ዘ ፓወር ኦፍ ይሄኛውን በዚች ካንስል አውት እናደርጋለን ማለት ነው። ሶ ዘን አፍተር ኦል ኤክስ እኩል ይሆናል ከምን ጋር ሎጋሪዝም ኦፍ 2/5 then 25 ማለት ነው። አፍተር ኦል ይሄኛውን እንደዚህ አድርጋችሁ ከሰራችሁ በኋላ ይሄ እዚህ ጋር ኮንፊውዝድ ያደርጋችሁ አይገባም ማለት ነው። ሶ እዚህ ጋር እንዲያደርጋችሁ ከጻፋችሁት በኋላ አሁን ለኢንተርምስ ኦፍ ኤክስ ሶልቭ ስናደርግ ይሄኛው መጨረሻ ላይ አልደረሰንም። ሶ መጨረሻ ላይ ለመድረስ ምን እናደርጋለን? ይሄንን ፎርም ራሱ እንቀጥላለን። ኤክስ ማለት ከምን ጋር እኩል ነው? ከሎጋሪዝም ኦፍ 25 ሎጋሪዝም ኦፍ 25 ኦቨር ሎጋሪዝም ኦፍ 2/5 ከሚለው ጋር እኩል ነው ማለት ነው። ሶ ይሄኛውን እንዲያደርጋችሁ ከጨረሳችሁ በኋላ ኤክስ ማለት ከምን ጋር እኩል ነው? ከሎጋሪዝም ኦፍ 5 ዘ ፓወር ኦፍ 2 ስኩዌር ከዛም በኋላ ኦቨር ሎጋሪዝም ኦፍ 2/5 እናገኛለን ማለት ነው። ሶ አፍተር ኦል እዚች ጋር ይችኛውን ልጨርስላችሁ። ሎጋሪዝም ኦፍ 5 ስኩዌር ኦቨር ሎጋሪዝም ኦፍ 2 ዘ ፓወር ኦፍ 5 ኦኬ። ሶ አሁን ለምሳሌ እዚች ጋር ተመልክተናታል። ጨርሰን ስንመጣ ጊዜ እዚች ጋር ምንድነች 25 ነች። ወደ ቅድሙ ፎርም እንመልሳታለን ማለት ነው። ሶ አሁን ይሄኛውን እዚህ ጋር ደርሰናል። ሎጋሪዝም ኦፍ 5 ዘ ፓወር ኦፍ 2 ኦቨር ሎጋሪዝም ኦፍ 2/5 ማለት ነው። ሶ እንደዚህ ከደረስን አሁን እዚች ጋር ቺኛዋን ራሱ ሎጋሪዝም ኦፍ 5 ስኩዌር ኦቨር ሎጋሪዝም ኦፍ 2/5 ማለት ከምን ጋር እኩል ነው? ሎጋሪዝም ኦፍ 5 ስኩዌር ኦቨር ሎጋሪዝም ኦፍ 2 ማይነስ ሎጋሪዝም ኦፍ 5 ከሚለው ጋር እኩል ነው። ቺኛዋን ሁለት ቦታ ብሬክ አፕ እናደርገዋለን ማለት ነው። ሶ ይሄኛውን ፎርም ራሱ 2 ታይምስ ሎጋሪዝም ኦፍ 5 ኦቨር ሎጋሪዝም ኦፍ 2 ማይነስ ሎጋሪዝም ኦፍ 5 የሚለው ፋንክሽን ይሰጠናል ማለት ነው። ስለዚህ እዚህ ጋር ኮንክሉዥን ስናደርግ ሎጋሪዝም ኦፍ 25 ማለት ከምን ጋር እኩል ነው? ከሎግ 5 ስኩዌር። ይሄ ደግሞ ከምን ጋር እኩል ነው? 2 ሎግ 5 ማለት ነው። ይሄ ከዚህ ጋር እኩል ነው። ሎጋሪዝም ኦፍ 2/5 ማለት ከምን ጋር እኩል ነው? ሎጋሪዝም ኦፍ 2 ማይነስ ሎጋሪዝም ኦፍ 5 ከሚለው ጋር እኩል ነው ማለት ነው። ስለዚህ እነዚህን ዩኒቶች እንደዚህ ያደርጋችሁ ከያዛችሁ በኋላ ይሄኛው ፎርም ይመጣላችኋል ማለት ነው። ስለዚህ አሁን ይሄኛውን ፎርም ሎጋሪዝም ኦፍ 5 ዘ ፓወር ኦፍ 2 ኦቨር ሎጋሪዝም ኦፍ 2 ማይነስ ሎጋሪዝም ኦፍ 5 የሚለውን ፎርም ወዴት እንቀይሯለን ማለት ነው። ይሄኛውን ኤክስ is equals to 2 ሎጋሪዝም ኦፍ 5 ኦቨር ሎጋሪዝም ኦፍ 2 ማይነስ ሎጋሪዝም ኦፍ 5 የሚለው this is answer. okay, this is answer, this is final answer ማለት ነው። ስለዚህ ይሄኛውን እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። በጣም ቀላል ነው። ሶ ይሄኛው ፋይናል አንሰራችን ነው ማለት ነው። እንደዚህ አድርጋችሁ ቀለል ባለ መልኩ እነዚህን ጥያቄዎች መስራት ትችላላችሁ ማለት ነው። ግን አሁን ስትመለከቷቸው ልክ ኮንፊውዝድ ሊያደርጋችሁ ይችላል፣ ወይም ደግሞ በጣም ቀላል ሊመስላችሁ ይችላሉ። ፎርሞች አላቸው። እነዚህ ጥያቄዎች እንደዚህ አድርገን መስራት እንችላለን ማለት ነው። ስለዚህ ይህ ጥያቄ በጣም ብዙ ሚስጥር አላቸው ማለት ነው። ሶ ለዛሬ የነበረን ቆይታ እንግዲህ ይህን ይመስል ነበረ። በጣም ትማሩበታላችሁ። ይህ ቻናል በጣም የሚጠቅማችሁ ቻናል ነው። ሶ ወይም ደግሞ ከእናንተ እንድታግዙ የምጠይቃችሁ ሁሌ ጊዜ አፕሪሼት እንድታደርጉ የምፈልገው ሰብስክራይብ እያደረጋችሁ ላይክ እያደረጋችሁ
ሼር ማድረግ አይረሳላችኋለሁ። እንግዲህ ለብዙዎች እንዲደርስ ይህ ቻናል ወይም ደግሞ ለብዙዎቹ ሰጀስት እንዲደረግልኝ ይህ ቻናል ከእናንተ እንግዲህ እናንተ በጣም ብዙ አስተዋጽኦ ስላለው ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ እንድታበረታቱን እጠይቃለሁ ማለት ነው። ስለዚህ የትኛውም አይነት ጥያቄ ካላችሁ ኮመንት ላይ ማስቀመጥ ትችላላችሁ። ሶልቭ ሊደረግላችሁ ወይም ደግሞ አሳይመንት ወይ ደግሞ ሆምወርክ ሊሆን ይችላል። ኤኒ ግሬድ ምንም ችግር የለውም። ኮመንት ቦክስ ላይ አስፍራችሁልኝ እዛ ጥያቄ መጠየቅ ትችላላችሁ ማለት ነው። ሶ ኩዌስችን ካላችሁ ማለት ነው ኤኒ ኩዌስችን ኮመንት ላይ ጻፉልኝ ማለት ነው። ኮመንት ላይ ጻፉልኝ ማለት ነው። ስለዚህ ምንም ችግር የለውም። ኤኒ ክላስ ብትሆኑ ምንም አይነት ችግር የለውም ማለት ነው። ስለዚህ የትኛውም አይነት ጥያቄ ካላችሁ ኮመንት ላይ ታስቀምጣላችሁ። ከዛም በኋላ እኔ ያንን ነገር ደግሞ አፕሮቭ አድርጌ ያንን ጥያቄ ተመልክቼው ለብዙዎች እንዲጠቅም እዚህ በቪዲዮ አሪፍ አድርጌ ሰርቼ በማብራሪያ አቀርብላችኋለሁ ማለት ነው። ስለዚህ ዛሬ የነበረን ቆይታ ይህን ይመስል ነበረ። በጣም ይጠቅማችኋል። ይህንን ጥያቄ ተመላልሳችሁ ደጋግማችሁ በሬፒቴሽን ስሩት ማለት ነው። ለዛሬ የነበረን ጥያቄ ይህን ይመስል ነበረ። አሪፍ አፕሊኬሽን ይዤላችሁ እንደመጣሁ አልጠራጠርም። ሰብስክራይብ እንግዲህ ማድረግ አይረሳላችኋለሁ። የትኛውም ማለት ሰው በምታዩበት ሰዓት ሰብስክራይብ በማድረግ ይህንን ቻናል አፕሪሼት እንድታደርጉ ጠይቃችኋለሁ ማለት ነው። ስለዚህ እጅግ አድርጌ አመሰግናለሁ ማለት ነው። አብሬያችሁ ቆየሁት ከደሱ ኤዱኬሽን ደሳለኝ ነኝ። በዚህ ቻናል አዲስ ከሆናችሁ ላይ ሼር፣ ሰብስክራይብ በማድረግ ላይ ወንድሞቻችሁ ሼር በማድረግ የበኩሉን ይወጡ እንላለን። በሌላ ቪዲዮ አስተማሪና ቁም ነገር አዘል ይዤላችሁ እስክመጣ ድረስ ሰላማችሁ ብዝት ይበልልኝ። I love you so much. Thank you so much. Bye bye.